በሕዝብ ተወካዮች ምክር ቤት የ2014 በጀት በገቢ በጀትና ፋይናንስ ጉዳዮች ኮሚቴ ሲመረመር በጀቱ ወጪ ቆጣቢ፣ ውጤታማ ፕሮግራሞችን ታሳቢ ያደረገና ችግር ፈቺ እንዲሆን ተደርጎ መዘጋጀቱን ማረጋገጥ ተችሏል። የ10 ዓመት የፍኖተ ብልጽግና ወይም ደግሞ ልማት እቅድ በወጣንበት ጊዜ ነው ያለ ነው። ይህ ልማት እቅድ በጣም ሰፊ ውይይት ተደርጎበት የሀገራችን መሰረታዊ ችግሮች ምንድናቸው ተብሎ ተለይቶበት የታቀደ እቅድ ምን ምን ቦታ ላይ በጀት ቢመደብ ተብሎም እሱን መሰረት ያደረገ በጀት አመዳደብ ስለሆነ በዚህ በአይነቱም ለየት በአካሄዱም ለየት ያለና ውጤት ተኮርን ድህነት ለማጥፋት ድህነት ተኮር የሆኑ ቅድሚያ በመስጠትን ውጤታማ የሆኑ ፕሮግራሞችና ፕሮጀክቶችን መሰረት በማድረግ ነው የተበጀተው። 369.11 ቢሊዮን ብር ታክስ ካልሆነና ከታክስ ገቢ ለመሸፈን ታስቦ የተዘጋጀው በጀት 67 ቢሊዮን ብሩን ከመሠረታዊ አገልግሎት ከለላና ከፕሮጀክቶች እርዳታ የሚገኝ የገቢ ምንጭ ነው። በበጀቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያ የምክር ቤት አባላቱ የበለጠ የበጀቱን ምክንያታዊነት ለመረዳት መቻላቸውን አንስተዋል። ኩሩ አገር ነን፣ የነጻነት አገር ነን። አባቶቻችን ሀገራችን ነጻ አድርገው የሰጡን ሀገር ህዝቦች ነን። ለነጻነታችን እንሞታለን፣ ለነጻነታችን ቅድሚያ እንሰጣለን። ሆኖም ግን ድህነት ከመለማመድ ውጪ ወደ ብልጽግና መስራት አለብን የሚለው ክቡር ጠቅላይ ሚኒስትራችን የሰጡት ማብራሪያ ለእኔ የተለየ አድርጌ ወስጀዋለሁ። ከሰራን ሳፕላይና ዲማንዱ እያመጣጠን ከህል ተግተን ከሰራን ከዚህ መውጣት እንደምንችልና ነገር ግን ፈተና መሆኑን አስቀመጡት። ይሄ ነው ቀጣይነት ያለው እድገት ውስጥ መሆናችንና ይህን በኢትዮጵያ ደረጃ በየግለሰብ ደረጃ በቤተሰብ ደረጃ ደግሞ በዚህ ከሰራን እድገቱ እንደሚመጣ በተለይ ውጭ የምናወጣቸው ኤክስፖርትና ኢምፖርት አካባቢም ሲታይ ከፍተኛ እድገት እንዳለ የሚያሳይ ነው። ጠቅላይ ሚኒስትሩ ያው ባሳለፍነው 3 ዓመታት እንዳየ ነው በየትኛውም ቦታ ያለውን አስተባብሮ ትልቅ በአንድ ዓመት የማያልቀውን በወራቶች ውስጥ ፕሮጀክቶች ሰርቶ እያጨረሰ እያለ ስለሆነ በጀት ድልድሉም በጣም ጥሩ ነው፣ የሚያሰራ ነው፣ ቆንጆ ነው። ቺን ሀገር ለወደፊት የሚያሻግር ነው ብዬ ነው ማምነው። ትኩረቱ ወደ አገር በቀል ኢኮኖሚ ያደረገበትና በኤክስፖርት ምርት ልዩ ትኩረት ተሰጠ። በቡና፣ በወርቅ በመሳሰሉት የኤክስፖርት ምርት በመጨመር ጥሩ የኤክስፖርት ምርት መሻሻል እንዳለበት ያለ መሆኑን አስረድተዋል እና በአጠቃላይ በኢኮኖሚ ላይ እየተወሰደ ያለ እርምጃ ሲታይ ተስፋ ሰጪ እንደሆነ ነው ያስረዱት ብዬ ነው የተቀበልኩት። ከ125 ቢሊዮን ብር በላይ የበጀት ጉድለትን ከሀገር ውስጥና ከውጭ ብድር የሚሸፍን ሲሆን ይህም የጂዲፒውን 2.7% ድርሻ ይዛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማብራሪያቸው በጀቱ በብዛት በራስ አቅም የሚሸፈን እንዲሆን ሲደረግ ምርታማነትን ማሳደግ፣ ወጪ ቅነሳ መሰረት ያደረገ ስራ አብሮ ስለሚሰራ ነው ብለዋል። የ2014 በጀትን አስታኮ በተነሳው ወቅታዊ ጉዳይ ላይም በትግራይ ክልል ህግን ለማስከበር የተገባበት አስገዳጅ ምክንያቶች መኖራቸውን ጠቅላይ ሚኒስትሩ አንስተዋል። የምክር ቤት አባላቱ መከላከያው ጁንታው በፈጸመው ጥቃት የወሰደው አጸፋዊ ምላሽም ሆነ ከዛ በኋላ የነበሩት እንቅስቃሴዎች ሀገር ከመፍረስ ለመታደግ የተደረገ ጥረት ነው ብለውታል። መንግስት ያለመውን ግቡን የመታ ነው። መከላከያም ደግሞ ምሽኑን አሳክቷል። ምክንያቱም እየተፈለገው የጁንታ አመራር አካላት ስትራቴጂክ ሲሆኑ ናቸው። እነሳ ተደምስሷል። የተያዘው ተያይዞ፣ የተደመሰሰው ተደምስሷል። ጁንታ ተመልሶ እንዳይንሰራራ አድርጓል። ሁለተኛ ደግሞ ከባድ መሳሪያዎችን ሀገሩ እንግዲህ ከታክሲ የተሰበሰበው በዚህ የተገዛ ከባባድ ሚሳይሎችና ከመሳሪያዎች ነበሩ። ይሄ ከእጁ እንዲወጣ ተደርጓል። መከላከያ በትግራይ ክልል የህግ ማስከበር አጠናቆ በመንግስት ክልሉን የማረጋጋት ብሎም ጸጥታውን መጠበቅና መደበኛ እንቅስቃሴዎች እንዲኖሩ በየደረጃው መሰራቱን አብራርተዋል። ይሁን እንጂ የጥረቱን ያህል እየመጣ ያለው ምላሽ ውሃ የሚያነሳ ባለመሆኑ ለጥሞና መወጣቱን አስታውቀዋል። የምክር ቤት አባላት ይህን በይሁንታ ተቀብለውታል። የጥሞና ጊዜ እንዲወሰድ የተደረገው ኢትዮጵያ ከአሁን በኋላ ልማት ያስፈልጋታል፣ ህግ ማስከበሩ ወዶ የገባበት ሁኔታ ሳይሆን በግድ የተገባበት ሁኔታ ስለሆነ ከዚህ ደግሞ ወጥተን ጥሞና ጊዜ ወስደን ወደ ልማት መሸጋገር አለበት። ሌሎች ትኩረት የሚሰቡ የህዳሴ ግድብ የመሰሉ ህዝቡንም ደግሞ እድሜ ልክ በጦርነት አስገብቶ ማቆየት ተገቢ አይደለም። ተገዶ ቢገባ ከጦርነቱ መለስ ብሎ ህዝቡ ወደ ልማት መሄድ አለበት፣ ጥሩ ኑሮ መኖር አለበት። ብልጽግናው ደግሞ አንገታችን ማዞር አለብን። ስለዚህ ህዝቡ ይሄንን ነገር
እኔ በራሴ እንደ ምክር ቤት አባል ይህን ነገር ተቀብያለሁ። ስድስተኛው ሀገራዊ ምርጫ በሰላም መጠናቀቅ በምክር ቤት አባላቱ ትልቅ አድናቆት ተሰጥቶታል። ለሂደቱ መሳካት የተለያዩ አካላት ላደረጉት ጥረትና ለህዝቡ ትልቅ ምስጋና የተቸረ ሲሆን ጠቅላይ ሚኒስትሩም ለምክር ቤት አባላቱ ምስጋና አቅርበዋል። 16 ዓመታትን በምክር ቤት ቆይታ ያደረጉት አቶ አወል መሐመድም ኢትዮጵያ በትክክለኛው ምዕራፍ ላይ ትገኛለችና በአንድነት እንቁም ሲሉ ምክራቸውን ለግሰዋል። የእኛ ህዝብ አሁን የተጀመረውን የብልጽግና ጉዞ መደገፍ እንዳለበት ከአሁን በፊት በተለይ በምርጫ ላይ ያሳየውን ቁርጠኝነት በኢኮኖሚም ላይም በልማት ላይም በመተባበርም አንድነትን በመፍጠርም በመተሳሰብም ከኛም ጋርም ሆነው እንዲሰሩ አብረን እንድናድግ የበኩላችን አስተዋጽኦ እንድናደርግ የሚል ለማስተላለፍ እፈልጋለሁ።